ሰላም ጤና ይስጥልኝ ተከብራችሁ የእግዚአብሔር ቤተሰቦች እናታችን የቅድስት ድንግል ማርያም ወዳጆች። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ዘወትር እሁድ ወደ እናንተ የሚቀርብላችሁ ገጸ ገዳማት ዋብነት የተሰኘው ሳምንታዊ መንፈሳዊ ቴሌቪዥን መርሃ ግብር ነው። በዚህ መርሃ ግብር ላይ ሁሌም እንደምንለው በገዳማትና አብነት ትምህርት ቤቶች ዙሪያ ማህበረ ቅዱሳን ምን አይነት እንቅስቃሴዎችን እያደረገ እንደሆነ ወደ እናንተ የምናደርስበት መንፈሳዊ የቴሌቪዥን መርሃ ግብር ነው። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ብትቆዩ በርካታ ቁም ነገሮችን በገዳማት ላይ እንደዚሁም ደግሞ በአብነት ትምህርት ቤቶች ላይ ማህበረ ቅዱሳን እያደረገ ያለውን አስተዋጽኦ በግልጽ የምትመለከቱበት መርሃ ግብር ነው። መልካም ቆይታ። ወደ ገጸ ገዳማት ዋብነት መርሃ ግብር ተከታታዮቻችን ለዛሬ ቀዳሚ አድርገን ወደ እናንተ የምናደርሰው በአንድ ግለሰብ እንደዚሁም ቤተሰቦች ደግሞ የተሰራ የአብነት ትምህርት ቤት አለ። ይህ አብነት ትምህርት ቤት የሚገኘው ደግሞ በሰሜን ሸዋ ሀገረ ስብከት በጉልባ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የተሰራው የአብነት ትምህርት ቤትን እሱን ወደ እናንተ እናቀርባለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ። በኢትዮጵያ ከሚገኙ 54 አህጉረ ስብከት መካከል አንዱ የሆነው የሸዋ ሀገረ ስብከት ሲሆን በዚህ ሀገረ ስብከት በርካታ ታሪካዊና ጥንታዊ ቤተ ክርስቲያናት ይገኛሉ። ዛሬ ወደ እናንተ የምናደርሰው ከአዲስ አበባ በ79 ኪሎ ሜትር ርቀት ላይ በምትገኘው ሸኖ ከተማ በስተቀኝ በኩል 6 ኪሎ ሜትር ርቀት ላይ የሚገኘውን ጥንታዊና ታሪካዊ የሆነውን ጉልባ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በአንድ ቤተሰብ አማካኝነት የተገነባውን የአብነት ትምህርት ቤት የምርቃት ስነ ስርዓት የተመለከተ ይሆናል። በድጋሚ አብራችሁን ቆዩ። ጉልባ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የተመሰረተው ከ1500 ዓመታት ጊዜ አስቀድሞ እንደነበር የደብሩ የበላይ ጠባቂ የሆኑት መልአከ ሳህል ወንድወሰን ገብረ ማርያም አጠቃላይ ስለ ቦታው እንዲሁም የአገልጋይ ሁኔታ በምን መልኩ እንደሆነ ይገልጻሉ። ይህ ቤተ ክርስቲያን ቀደም ሲል በነበሩ አባቶች ዘመኑ ሩቅ ነው። ምንድነው ርቅነቱ? እኛ ይህንን ማስረጃ ያገኘ ነው ተቲሳ ገዳም ነው። ምክንያቱም ማስረጃ እንደዚሁ ሳኒዝ አይደለም የምንናገረው ከጌታ ልደት በ225 ዓመተ ምህረት አመይድላ የሚባል ሊቀ ካህናት ከትግራይ 300 ሊቃውንትና 300 ጽላት ይዞ ወደ ቲሳ ደብረ ጽላልሽ መጥቷል። በዚያን ሰዓት ከነዚህ ጽላቶች ከ300 ጽላቶች ውስጥ 24ቱ የቅዱስ ሚካኤል ጽላት ነው። አዎ፣ ይሄንን ታሪክ ያገኘ ነው ምንድነው ከመቅደመ ማርያሙ ላይ ከቲሳ ገዳም ባለው በዚያን በነበሩ አባቶች በተጻፈ ማስረጃ ነው። እዚህ መንገድ እንሰራለን ወደ 500 ሺህ ምናምን ብር አውጥተን ያን ጊዜ መጽሔት ስናሳትም ይህንን ታሪኩን ያገኘው ነው ከዚያ ነው።
መጽሔት ስናሳትም ነው እና እንግዲህ ይሄ እንግዲህ ብፁዕ አባታችን አቡነ ተክለ ሃይማኖት አባት አቡነ ጸጋ ዘአብ ይህንን ቤተ ክርስቲያን ይህንን ታቦት ይቀድሱበት ያከብሩት ነበረ። በዚያን ሰዓት ሞቶሎሚ በሚባለው ወራሪ ባለቤታቸውን በማረከ ጊዜ ይህንን ጽላት ይዘው ሶስት መዓልት ሶስት ሌሊት እንክርቶ በሚባል ባህር በቲሳ ገዳም አካባቢ ቆይተዋል። ከዚያ ከቆዩ በኋላ ይዘውት ወጥተው ሲገለገሉበት ነበረ። ከዚያን ጀምሮ ነው እንግዲህ ስራ ላይ ውሎ ወደዚህ ሀገር መጥተው ያው የነበሩ አባቶች አንጥተውት እዚህ ቦታ ተከሉት። ይህ ቦታ ሲተከል ወደ 1500 ዘበን ይሆናል ነው የሚሉን። ከዚያ በኋላ ወራሪ ግራኝ መሐመድ ማጣ ይህንን ታቦት በዚያ እንዳይቃጠል አንስተው ወስደው ነበር። ከዚያ ታቦተ ኪዳን ንብረት ነበረች ይባላል እዚህ ቦታ ላይ። ከዚያ አንስተው ሽምብራ ሜዳ የሚባል አለ ወደዚያ ወስደውታል። ከዚያ ደግሞ እምቦገደል የሚባል አለ በዚህ በምስራቁ በኩል ነው፣ እዚያ ነበረ። ሰሌና አምባ ይባላል። በዚያ ሲዞር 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 አድርገው እንደገና በአጸሳለስላሴ ድንግል ዘበነ መንግስት አንጥተው እዚህ ቦታ ሰፍራለ። ከዚያ ጊዜ ጀምሮ የነበሩ ሊቃውንቶች እዚህ ቦታ ላይ የመምህር ቦታ ነበረ፣ አስተማሪዎች ነበሩ። ወደ 150 ሊቃውንት ነበር እዚህ ቦታ ላይ። ያው በስደትና በሞት አልቀው ዛሬ ያሉ ካህናቶች እንደምትዋቸው ትንሽ ከአምስት ከስድስት የማይበልጡ ካህናቶች ናቸው ያሉበት ቄሶች። እና ይህንን ተመስጦ በማድረግ እኔ ትውልዴ እዚሁ ስለሆነ በዚህ ምክንያት ብዙ ሊቃ ማህሌታዊ የወር ማህሌቱ በጣም ሰፊ የነበረ ስለሆነ ሁልጊዜ የሚካኤል ቀን ቃና ዘገሊላ ስለነበረ ያመስጦኝ መምህር እንዲቀጠር አድርጌ ያው ከዚያ ጀምሮ መምህር የተቀጠረው መቼ ነው? ከሰበካ ጉባኤ ጋር አብረን ሆነን በ88 ዓመተ ምህረት ቀጥረን እዚህ ምስረታ ይባላል እዚያ ላይ እዚያ ምስረታ ውስጥ ነበረ የሚማሩት። ከዚያ ጀምሮ እንግዲህ እስከ ዛሬ ድረስ ወደ 15000 ሊቃውንት ወጥቷል። በዚህ ቦታ ላይ 15000 ሊቃውንት ሲወጣ በአገሩ ላይ ግን ንስእለ ከብሎ ሙት የሚሸኝ አንድ ሰው አልወጣልንም። ይህንንም ምክንያት በማድረግ መምህር በየጊዜው አመጣለሁ፣ በየጊዜው ይሄዳል፣ በየጊዜው አመጣለሁ። ወደ 9 የሆኑ መምህር አዲስ አበባ ገብተዋል ከዚህ እያስተማሩ። ይህ ቅዱስ ስፍራ በርካታ ሊቃውንት ይገኙበት የነበረ መሆኑንም ይናገራሉ። እኛ እንግዲህ እና አባቶች ሲነግሩ ኔነተዋል ገብርኤል የሚባሉ በዚህ ቦታ ላይ ያቋቋመ መምህር ነበሩ። ብዙ ሊቃውንት ነበረ እዚህ ቦታ ላይ ብዙ ሊቃውንቶች። እንዲያውም እንደ ቲሳ ማለት ይቻላል ይህንን ቦታ ያስተዳድር የነበረው በድሮ ዘመን እቲሳ ገዳም ነው። የቲሳ ገዳም ደብር ሆኖ ነው ይተዳደር የነበረው። እኛ በደረስንበት ጊዜ እና አባ እሸቴ የሚባሉ ነበሩ። እነሱ ከዚያ መጥተው ይህንን ሊቀ ካህናት በአፈ መምህርነት ያስተዳድሩት ነበር። ይህን ገዳም ይህንን ደብር አፈ መምህር ቀጥረው ከዚያ ያው ያጎዛ የሚከፈለውም ዛሬ ለሊቀ ካህናት ለወረዳ ለሀገረ ስብከት የሚከፈለው ክፍያ በድሮ ዘበን ለቲሳ ነበር ይከፈል የነበረው እና እነሱ ይህንን አድርገው ያንን ቦታ ብዙ ሊቃውንቶች ከቲሳ እየመጡ እዚህም እየዋሉ ይህንን በአለቃነ ዘገሊላ እና ሰኒ ሚካኤል ህዳርስ ሚካኤልን ያከብሩ ነበር። ስለዚህ ብዙ መምህራኖች አሉ። እዚያ ማዶ እንደምታዩት ያ ተራራ እዚያ ማዶ አሁን ለማሳየት አልተቻለኝም እንጂ የክርስቶስ ሰምራ ትውልድ አገሯ ነው ያጋራ እዚያ ማዶ። ስለዚህ የኔታ መዓዛ የሚባሉ የታወቁ የጎንደር መምህር ተምረው የመጡ ነበሩ። ከዚህ ሄደው ብዙ ሰዎች ሊቃውንቶች እዚያ ተምረው ይህንን ቦታ አገልግሎ ኔታ ጌታ ወርቅ ናቸው አርፈዋል። አሁን እነሱ ሁሉ ብዙ ሊቃውንት እዚህ ቦታ ይህ ነው አይባልም። ማህሌቱም የተለየ ነው። ጎልባ ሚካኤልን ለማያት እንደ ዶፋ ሚካኤል ከቅዱስ ከዚህ ከአዲስ አበባ ይፈልቅ ነበረ እና ታላቅ ቦታ ነው። ቦታው ታላቅ ነው። ብዙ አባቶች የታወቁ አባቶች አልፈውበታል። ሰው ከሞት የሚቀር የለምና ያለቁትም ሊቃውንቶች ብዙ ብዙ ታሪክ የነበራቸው መርጌቶች፣ ግማሾቹ እየመነኮሱ ሚስቶቻቸው እየሞቱባቸው፣ ግማሾቹም ደግሞ መናንያን እየሆኑ አዎ ከዚህ ቦታ አርፈዋል። ስፍራው ቅዱስ በመሆኑ እንኳንስ ለሰው ልጅ ይቅርና ለእንስሳትም ከፍተኛ ፈውስ የሚሰጥ ጸበል ያለ ሲሆን የወቅቱ ወረርሽኝም በአካባቢው እንዳይከሰት ሆኗል። ኦ እዚህማ ላሞች አይቀሩም። ያው እዚህ ጋ ጸበል አለው። እዚህ ጋ እዚች ታች አለው ማይ መጃ ነው። ጠበሉ ከመንበሩ ስር ነው የሚወርደው። እሱን ጠጥቶ ያልተፈወሰ የለም፣ ይፈወሳል።
እዚያ ማዶ ደግሞ ታቦት ማደር ያለ ጠበል አቦ ጠበል አለ የማንኤል አለ ጋጋኑ ሁሉ ይወጣለታል አይ ፈውሳል ከዚህም ጠቅላላ በሙሉ የቅዱሳን ቦታ ነው አገሩ ቅዱሳኖች ያሉበት ክብሩ ብዙ ነውና ምረት ያደርጋል የለመነውን አሁን እንዳጋጣሚ አሁን ዛሬ እዚህ ቦታ ህዝቡ ሊሰበሰብ የቻለው ኮሮና የሚባል ቅዱስ ገብርኤል ቅዱስ ጊዮርጊስ ቅዱስ ሚካኤልም እንዳታሳየን ስለትክን በሪያርደን እናዘክራለን ብለው ተሳሉ አምና አሁን ዛሬ ይሄንን በዓል አንድ ብዘኛው ነው በዚህ አንድነት አርገን እናከብረው አንድ ሰው እዚህ ቦታ ላይ ታሞ ኦ ብሎ እንኳን ያቀም በቃ ስለዚህ የለመኑትን አይረሳም ቅዱስ ሚካኤል ካሊ ነው እንዳውም አሁን እኔ ይሄንን በዓል ስናከብር ቃና ዘገሊላን 30 40 ካህናት ለቃና ዘገሊላ ይያሉ እዚህ ደብተሮች ይያሉ ከዚያ ይጀመጥቼ ከሳሌ ተምረት ከወራኤል ከተለያዩ ከመዳን ያለም ከቀራኒው አይቀረኝም ከየቦታው ላይ ብዙ ልቃውንቶች ይሄንን ተባታ ታይካ ነገስት ብዙ ልቃውንቶች አረጋግጡት የለም ይሄን ቦታ ያመጣው እያቸው መጣለው እዚህ ታምር ገብረ ታምር ነው ይሄንን ለማያት ደንፍ ልክ የቃና ዘገሊላ እንደዶፋ ሚካኤል ህዝብ ይገርፍበታል ወደዚህ መጣችሁ ታውት አዲስ አበባ የለም የካ ሚካኤል የለም የቃና ዘገሊላ አለት በጣም ብዙ ህዝብ ነው ከዚያ ከታቦት ማደሪያው አንስቶ እስከዚህ ድረስ እንደጎርፍ ነውና ስለት ይሰማል ሁሉ ነገር ያደርጋል በቃ መላከሳል ወንደሰን ገብረ ማርያም ለቅድስት ቤተክርስቲያን ያላቸው ጥልቅ ፍቅር ባካዩ ላይ ያለውን ያገልግሎት ኔታ በዘላቂነት ለመፍታት የተለያዩ ተግባራትን ሲከውኑ ቆይተዋል ከነዚህም ተግባራት መካከል አገልጋይ የሚፈጠርበትን ያብነት ትምህርት ቤት ከ800 ሺህ ብር በላይ በማውጣት 40 ደቀ መዛሙርትን ማስተናገድ የሚችል ያብነት ትምህርት ቤት ግንባታ ግንቦት 12 ቀን 2013 ዓ.ም ተመረጠ እንዲመረቅ ምክንያት ሆኗል። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 እስከ መጨረሻው እንደዚህ ይላል ሎ ከዘይ ሰም ነገረ ዘንተ ነገረ ወይ ገብር ይመስል ቢሴ ወይ ገብሮ ይመስል ቢሴ ጠቢ ዘሐነጽ ቤቶ ጠቢበ ዘሐነጽ ቤቶ ዲበ ኮክ ይህን ነገርን ሰምቶ የሚያደርገውን ሁሉ ቤቱን በጭንጫ ላይ የሰራ ብልህ ሰውን ይመስላል ዝናማት ዘነሙ ጎርፎች ጎረፉ ነፋሳትም ነፈሱ ያንን ቤትም ገፉት ግን አልወደቀም በጭንጫ ላይ ተሰርቷልና ይህን ነገር ሰምቶ የማያደርገውን ሁሉ ቤቱን በድቡሽ ላይ የሰራ ሰነፍ ሰውን ይመስላል ዝናማት ዘነሙ ጎርፎች ጎረፉ ነፋሳትም ነፈሱ ያንን ቤትም ገፉት ወደቀ አወዳደቁም ታላቅ ሆነ ጌታ ኢየሱስም ይህን ነገር በፈጸመ ጊዜ ህዝቡ ተደነቁ ትምርቱንም አደነቁ እንደ ጌትነቱ ያስተምራቸውና እንደ ጻፎችም አይደለምና ሰማይና ምድር ያልፋል ቃሌ ግን ማያልፍም አለ ጌታ ለደቀ መዛሙርቱ ዛሬም እኔ አሁን ይሄንን ያደረኩት ልጄ አንዱ ዓለም ወንዶሰን የሚባል አለ የኔ ልጅ ነው ቤተ ክርስቲያን ፈላጊ ነው ቤተ ክርስቲያን ይወዳል በቤተ ክርስቲያን ያው እንግዲህ እንደኔው ተመስጦ የናቱን አገር ቤተ መቅደስ ታች እንጭባል ወልደ የሚባል አለ ወደ ቆላው እዚያ ሲሰራ አይ እባክህ የኔንም አብነት ትምህርት ቤት ሰዎቹ ሜዳ ነው ምስረታ ላይ ነው የወደቁትና ስራውን ስራው ብዬ በእኔ አስተባባሪነት ይሄንን ወደ 800 ሺህ ብር ፈይቷል ሌላም ገና አልተጠራለ ስማ ለጊዜው አን 800 ሺህ ይፈጀ ይሄንን ህንጻ ሰርተናል እና አገሩን ለማጠናከርና ህዝበ ክርስቲያኑን ለመርዳት ያው ብዙ ጥረት እያደረግን ያለነውና በዚህ ምክንያት እስከዚህ ላይ ነው ያለነው
ከዚያም ይሄ ከ15000 ሊቃውንት ወዴት ነው የሄዱት? የጠቅላላ ቆላው ቡልጋን የሚያወት ይሄ በሙሉ መረጊታ ከዚህ እየፈለቀ ነው የሚሄደው። የለም ከኋላም የለም ከምስራቅም የለም። ለናውሰናይ ጋር ላይ ይማራሉ። በብዛት ግን ከኛ ጋር ነው ይሄ የሚሄዱት። ለተማሪ ምቹ ስለሆነ ቀለብም ምንም ያገኛሉ ከዚህ በታ ይላልው። ይሄን ደሴንተር ሆኖ እያከፋፈለላቸው ያለው እንግዲህ ማለት 25 አመት ቀላል አይደለም። እንግዲህ ወደፊትም ይሄን መስረታናለ ማብረ ቅዱሳን ባራተኛው ስልታው ይቅዱ በኋላነት ሰው በመስራት የቤተክርስቲያን አገልግሎት በስፋት እንዲከናወን በዘመናዊ ትምህርት የጠፉትን ትውልድ በመንፈሳዊ ትምህርት ቤቶች እንዲስተካከሉ በማድረግ ቅዱስ ዳዊት ልጁ ሰለሞንን ሰውን ብሎ እንዳለው ከሰውነት ጎዳና የወጡትን ህዝብ ለተፈጠሩለት ዓላማ እንዲኖሩ ይበኩሉን በማድረግ ላይ ይገኛል። ማህበሩ ከፍተኛ እንቅስቃሴ ከሚያደርግባቸው ክንውኖች መካከል በተለያዩ አህጉረ ስብከት ለሚገኙ ደቀ መዛሙርት ከፍተኛ ድጋፍ በማድረግ ለአብነት መምህራንና ተማሪዎች ተስፋ እንዲያገኙ አድርጓል። ይህም ድጋፍ በዚህ ጥንታዊ ደብር ለሚገኙ ደቀ መዛሙርት ማህበሩ ድጋፍ በማድረግ ላይ ይገኛል። ይህንንም ደግሞ ታሪክ ለማስተዋወቅ ወደ እናንተ ወደ ማህበረ ቅዱሳን ቀደምትነት ያለው የትም እንደዚያው ተረስቶ የነበረ የሚያስታውሰው ጠፍቶ ወደ እናንተ መጥቼ ይህንን አስታውሼ እናንተም የዛሬ 2 ዓመት ነው 3 ዓመት በቦታው ላይ ተገኝተው ይህንን ቦታ አይታችሁ ካያችሁ በኋላ ይገባዋል የሚለውን ለመምህሩም ደሞዝም ለአስተማሪዎችም ደሞዝ እየተከፈለ ማህበረ ቅዱሳን እስከዚህ ይኸውና እያካሄደ ነው ያለው። ይህንን እያደረጋችሁ በአሁኑ ሰዓት የሰው ልጅ እንደ በግ በታረደበት ሰዓት ክርስቲያን እንዳይኖር በተደረገበት ሰዓት እየዞራችሁ ይህንን እያጠናከራችሁ እኛንም ይህንን እንድናደዳ ያደረጋችሁ የቤተ ክርስቲያን አርያ አርመኞች ስለሆናችሁ እናንተን ጌታችን መድኃኒታችን ኢየሱስ ክርስቶስ ያኖራችሁ፣ ጸጋ ይስጣችሁ፣ በረከት ይስጣችሁ። ይህንንም ደግሞ እንዳትተዉ እግዚአብሔር ይገፋፋችሁ። አዎ፣ ምክንያቱም ምንድን ነው ዛሬ ክርስቲያኖች ታስረዋል፣ እጃቸው ተይዟል፣ እያለቁ ነው ያሉት፣ እንዳይፈልቁ ተደርጓል። ምክንያቱም አንዳንድ መናፍስት እርኩሳኖች ተፈጥረው ከውጭም ከግቢም ባሉ እንደዚህ እየተበደለ ስለሆነ እናንተ ይሄ ሳይበግራችሁ በየቦታው ላይ የትምህርት ቤት ከፍታችሁ እንደዚህ አይነቱን እንደኛ ያሉ በጎ አድራጎችን እየዞራችሁ እያጠናከራችሁ በርቱ እያላችሁ እንደምታደርጉ የቤተ ክርስቲያን አክሊል የክርስቲያን አክሊል የቤተ ክርስቲያን ታሪክ ሰሪዎች ናችሁ። ታሪካችሁ ለዘላለም ይቆይ። መልአከ ሳል ወንድስን ገብረ ማርያምና ልጃቸው ይህንን ጉባኤ ቤት በዚህ ስፍራ በዚህ ሁኔታ እንዲሰሩ ያደረጋቸው ምክንያት በቀደመው ጊዜ በደብሩ የነበረው አገልግሎትና ዛሬ ያለው ሁኔታ አሳስቧቸው ነው። የአብነት እንግዲህ ቦታው ላይ ብዙ ሊቃውንቶች ነበሩ። እዚህ ቦታ ላይ እነዚያ አልቀው ዛሬ ሰዓታት ብቻና የወር ማህሌት ነው የሚነከርበት። ስለዚህ እኔ ይህንን ትምህርት የአብነት ትምህርት ቤት የሰራሁት ይሄ ቡልጋውም ጠቅላላ እዚህ መጥቶ እየተማረ ይህንን አገሩን ቤተ ክርስቲያን እንዲከፍት ይቺ ቦታ ደግሞ ዘላለማዊ መምህር እንኳን ቢጠፋ አንድ ቄስ እዚህ ቦታ ላይ ቁጭ ብሎ ዲያቆንና ቄስ ያፈልቅበታል። አዎ አንድ መምህር እዚህ ቁጭ ብሎ አንድ ቄስ እንኳን ሌላ ቢቀር ዜማ ቢቀር አቋቋም በወንበር ቢቀር ሰዓታትና ግብረ ድቁና እያስተማረ ይህ ቤተ ክርስቲያን ይከፈታል። የኔ ብቻ ሳይሆን የእኛ ሀገር ብቻ ሳይሆን የሌላውም ሀገር የአካባቢው ቤተ መቅደስ ይሄ አብነት ትምህርት ቤት ካለ ከየትም እየመጡ ይማሩበት አለ። ቤተ ክርስቲያን አይዘጋም በሚል ሀሳብ ነው ይህንን የጀመረው። ምንድን ነው እኛ እንግዲህ ይሄ የአብነት ትምህርት ቤቱ አባቴ ነው እንትን ያለው የሚከታተለው ስራውንም ወደዚህ ነገር የመጣው የምናውቀውም በእሱ አማካኝነት ነው። እሱ እዚህ ለረጅም አመት ነው የሚያገለግል የነበረው እና ያለውን ችግር ሁልጊዜ ነው የሚያስረዳን። ምክንያቱም የአብነት ትምህርት ቤቶች ከሌሉ ይሄ ቤተ ክርስቲያን ኦልሬዲ ይዘጋል ነው የሚለው፣ ሁል ጊዜ ይዘጋል። እና ይሄ ከመሆኑ በፊት አንድ ትምህርት ቤት መሰረት ጥለንም ቢሆን ማቋቁመን ከዛ የሚወጡ ተማሪዎች ቤተ ክርስቲያኑን እያገለገሉ አንድም እንዳይዘጋ ይሆናል፣ ሌላም ደግሞ ለሌሎቹም ቤተ ክርስቲያኖች ይተርፋል። ስለዚህ ቤተ ክርስቲያኑን መርዳት ስታስቡ እንደዚህ አይነት ስራ ይሄ ቁልፍ ተግባር መሆኑን ሁል ጊዜ ነው የሚያስረዳን። ያን የእሱም ልፋትን በማየት እኛም ደግሞ ካለን ቅርበት አንጻር በመረዳት ነው አንድም ቤተ ክርስቲያናችንን
በዚያንም መልኩ መደገፍ አለብን። አሁን እንዳይቀድም እንዳነሳው ብዙ ችግር ያለበት ወቅት ነው። የሚተኛበት ጊዜ አይደለም። በጣም መጥፎ ሰዓት ቢኖር እኔ እንጃ ከዚህ የበለጠ ጊዜ የሚመጣ አይመስለኝም። እና ይህንን ወቅት ትንሽም ይሁን ትልቅ ሰው በቻለው አቅም ትንሽም የቻለውን ያህል ቢያደርግ ለቤተ ክርስቲያን። አሁን እኛ ለቤተ ክርስቲያን የምናደርግበት ጊዜ እንጂ ቤተ ክርስቲያኗ ለእኛ ምንልበት ጊዜ አይደለም ያለችው። ተጋግዘን ተባብረን የምንደግፋት ወቅት ላይ እንገኛለን። እና ይህንን በማሰብ ነው በእውነት እኔም ያ ሙሉ ደስተኛ ሆኜ ነው ከእሱ ጋር እንትን የምንንቀሳቀስ የነበረው። የምንሰራውም ይህንም ስራ ቁልፍ ተግባር መሆኑን ስለተረዳን ነው። የአብነት ትምህርት ቤት ከሌለ በእውነት ቤተ ክርስቲያን ያው የምታውቁት ነው ሁላችሁም። እና አገልጋዮች የሚወጡት ከዛ ነው፣ ከየትም ሊመጣ አይችልም። ይሄ ነው እንግዲህ ባጭሩ። ከዚህ ቀደም የነበረው የአብነት ትምህርት ቤት በርካታ ችግሮች በውስጡ ቢኖሩም የማደሪያና የመማሪያ ጉባኤ ቤት ተግዳሮት ፈታኝ እንደነበር ደቀ መዛሙርቱና መምህሩ እንዲህ ገልጹታል። ከአሁን በፊት የነበረው የማደሪያ ቤት ችግር አንደኛው ጥበት አለው። ጥበቱ አብዛኛው ተማሪ የሚያድረው ግማሹ ያው የሜዳ ላይ አንዱ ባንዱ ላይ ነው የሚያድረው። በዛ ላይ ደግሞ በዛን ሰዓት ያው ችግር ስላለ እንትን የመጣበብ ችግር ስላለ አንዱ አንዱ ላይ ይተኛል ወይ ሊጣሉ ይችላሉ የተማሪዎቹ። እና ያው ከትንፋሽ መገናኘት አንጻር ብዙ ብዙ በሽታዎች አሉ። እና ደግሞ ተማሪም ስለሚበዛ ቦታው ያው አዋራ ምናምን ስለሆነ በየቀኑ ስለማይጠረግ ያው እካክ ምናምን አካባቢዎችም አሉ። እና ደግሞ ከትንፋሽ የሚመጡ ጉንፋን ምናምን ብዙ በሽታዎች ነበሩ። እስካሁን እዚህ ቦታ ላይ በመጣሁ ሰዓት ያለው ችግርና ያለው ተጽዕኖ እስከ ዛሬ ስድረስ የተማሪ መማር ማስተማሩ ጥሩ ሆኖ ትንሽ የቦታ ጥበትና ችግር ስላለ እሱም ለተወሰነ ሰዓት ብዙ ተማሪዎች ተንገላተውብናል። ብዙ ተማሪዎች ደግሞ ቦታ እያጡ ከዚህ ቦታ ላይ ለመማር መጥተው ጉጉቱ እያላቸው ከዚህ ቦታ ላይ ሄደዋል። ደግሞም እኛ ያለነው ቀደም ያለነው ቦታውን ይዘኑ ስለነበረ ቦታ ጥበት ስላለ ያ ሆኗል። እንግዲህ ስለ ጓዬ ሁኔታው ስለ ጓዬ በጣም ችግር አለ። ስለ ተማሩ ሁኔታው ማለት ነው። በተለይ ቀለብ ማለት ነው። እስካሁን ያው በየገጠራቱ በየእንትን እየሄዱ እየለመኑ ኮቸሮ እየሰበሰቡ እንትን ሲማሩ ነበሩ። አሁን ግን ያው ወደዛ ሲሄዱ ወደ ልመና ሲሄዱ ደግሞ መታወቂያ አላቸው። እንግዲህ በጊዜው አንጻር ማለት ነው መታወቂያ አላችሁ ምንድናችሁ እናንተ እየተባሉ ብዙ ግፍ እያገኙ ነው። አሁን እነሱም ተስፋ እየቆረጡ ነው ለማማር። ያው በጣም ያው ብዙ ልጆች ያው ያቋረጡትም አሉ ተስፋ ቆርጠው ማለት ነው። እና በተለይ በቀለው ያው በጣም ችግር አለ ማለት ነው። አዎ ያው ስለማደሪያው ደግሞ እንግዲህ እስካሁን ያው በጎጆ ነበረ። አንድ ጎጆ አራት አምስት ሆነው ይተኛሉ እንደ ጎጆ ማለት ነው። ጎጆ አሁን እንግዲህ ይለያያል። ጠባም አለ ሰፍም አለ። ያው ጠብ ከሆነ እስከ ሶስትም እስከ ሁለትም ያስተኛል ማለት ነው። ተሸጋግረው ከዚያ እስከ አምስትም የሚተኙ አሉ። እንደዚህ ብለው ያው ተሸጋግረው እስከ አሁን እዚያ ላይ ነበረ። እናንተም ከባታው ላታውቁ ትችላላችሁ። አሁን ግን እንግዲህ ያው ወደዚህ በመምጣታችን ያኔ በራሴ ዘንድ በጣም ደስ ብሎኛል ማለት ነው። እና እስካሁን በጣም ችግር ነበረ። ስለ መኖሪያም በጣም ችግር ነበረ። ስለ ጎጆም የሆነ እንጨትም ብዙም አይገኝም እዚህ አካባቢ፣ ሳሩም ብዙም አይገኝም። እና እንደገና ደግሞ ተማሪው ደግሞ የሚረዳው ስለሌለ ያው የቀን ስራም ብዙም ስለሌለ ልማናም አይታወቅም። ያው ጎጆ ያው ሳር ለመግዚያ እንትን ለእንጨቱም ለማንም ለሁሉም ነገር ስለምሸግራቸው ያው ብዙ ችግር ነበረ። ግን እርስ በርሳቸው ያው ተፋቀሩ በበይናትኩም እንዳለው ያው እነሱ እርስ በርሳቸው ተዋደው ያው ተሸጋግረው ይኖሩ ነበር ማለት ነው እስካሁን። አሁን ግን ያው እንደኔ ያው እነሱም ደስ ብላቸዋል፣ እኔም ደስ ብለኛል። ያው ወደዚህ በመምጣታችን ማለት ነው ከዛ ማለት ነው። በቀደመው ጊዜ በአብነት ትምህርት ቤቱ አራት ወንበር ይካሄድበት የነበረ መሆኑን የአካባቢ ምዕመናን የገለጹ ሲሆን የተማሪዎቹ ማደሪያ ፈተና የነበረበት መሆኑንም አክለው ገልጸዋል። ብዙ ትምህርት ይካሄድበት ነበር፣ አራት መምህራን ነበሩበት። የቅኔ፣ የድጓ፣
ያቋቋም የቅዳሴ መምህር በዚህ ቦታ እንደነበር እስከ ቅርብ ጊዜ እና አሁን ያብነት ትምህርት ቤት ከላይ በበዓሉ ላይ በምረቃው በዓል እንደተነገረው ለ25 ዓመት በዚህ አካባቢ ሲማሩ ሳር አጭደው ዛፍ ቆርጠው ከጫካ ለቅሞ እንጨት ጎጆ እየሰሩ በጎጆ ነበር የሚተኙት። ከጊዜ በኋላ መላከ ሳህል የወንዶሰን ገብረ ማርያም ቆርቆሮ የራሳቸውን ገቢ ወጪ በማውጣት የቆርቆሮ ዳስ በመስራት በዚያ ውስጥ ሲተዳደሩ፣ አሁን ደግሞ የልጆቻቸውን በማስተባበር ይህንን የተመረቀውን ህንፃ ለማሰራት በቅተዋል። ድሮ ያው እላይ ነበረ፣ ወደዚህም ለመምጣት ይርቃቸው ነበረ እና ቤቱ በጣም ትናንሽ ዝናብ የሚዘንብበት ምናምን ነበር። ከዛ በኋላም ያው በአጎታችን ምክንያት ቤት ቆርቆሮ ሰርቶለት ትንሽ ተሻሻለ እና ለሊት ምናምን ለመምጣት ዝናብ በሆነ ጊዜ ያስቸግራቸው ነበር ከላይ ከሩቅ ስለሚመጡ ተማሪዎቹ እና እንደገና ደግሞ ተሻሽሎ በጥሩ ሁኔታ እንዲሰራላቸው እነሱም ብዙ ትምህርት ቤቱ ምቹ ስላልሆነላቸው ተማሪዎቹም መመናመን አስተማሪዎቹም እየመጡ መማረር እና መሄድ ብዙ ሳይቆዩ መሄድ እንትን ይሉ ነበረ እና ያንን በማየት ወደዚህ ቀርቦ እንዲሰራ አድርጎ ቤቱም በቆንጆ ሁኔታ እንዲሰራ እና ወደዚህ መጥቶ ለቤተ ክርስቲያኑም ቅርብ እንዲሆኑ ጠባቂም እንዲሆኑት ብሎ በማሰብ ነው ወደዚህ የተሰራው ማለት ነው። ማህበረ ቅዱሳን በአራተኛው ስልታዊ እቅድ ከያዛቸው ተግባራት መካከል የአገልጋይ ጥረት በሚታይባቸው በምስራቅ በደቡብና በምዕራብ ለሚገኙ አህጉረ ስብከት 25 አዳዲስ የአብነት ትምህርት ቤቶችን ማዕከላዊ በሆኑ ቦታዎች ለመገንባት እንዲሁም በሰሜን ለሚገኙ 24 የአብነት ትምህርት ቤቶች የማጠናከሪያ ግንባታ ለመፈጸም እቅድ ይዞ እየተንቀሳቀሰ ሲሆን ከያዛቸውም እቅዶቹ 5 ጉባኤ ቤቶችን ተግብሯል። ሆኖም በተለያዩ አካባቢ የሚገኙ የቅድስት ቤተ ክርስቲያን ልጆች የአብነት ትምህርት ቤቶች ዘመኑን እንዲዋጁ ለሚያደርጉ ምዕመናን ማህበሩ ከፍተኛ ክብር ይሰጣል። ይህንንም ጉባኤ ቤት ከዚህ እንዲደርስ ላደረጉ ቤተሰቦች በማህበረ ቅዱሳን ሊቅዱሳት መካናትና መንፈሳዊ አገልግሎት ትምህርት ቤቶች ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን አንድነት ተፈራ መልእክታቸውን በዚህ መልኩ ገልጸዋል። በመጀመሪያው በዚህ ምርቃት ላይ እንድንገኝ ስለጋበዙ እናመሰግናለን። 3 ጉዳዮችን ነው። የመጀመሪያው እግዚአብሔርን ነው ማመሰግነው። ለምንድን ነው እንደዚህ አይነት አባቶችን ያላሳጣን? እንደዚህ ተጨንቀው ለነገዋ ቤተክርስቲያን ተጨንቀው አብነት ትምህርት ቤት እኛ እንኳን ብናልፍ አብነት ትምህርት ቤት ሰርተን ብናልፍ ቤተክርስቲያን አገልግሎት አይዘጋም ብለው ሌት ከቀን የሚደክሙ በዚህ እድሜያቸው የሚለፉና የሚተጉ አባቶችን ስላላሳጣን እግዚአብሔር እናመሰግናለን። ሁለተኛ የእሳቸውን ድምጽ የሚሰሙ ልጆች እግዚአብሔር ስለሰጣቸው ቀላል አይደለም። ዛሬ ልጆችን አዞ ገንዘብን አውጣና ለቤተክርስቲያን አገልግሎት የሚሆን ነገር እንስራ የሚል ልጅ መፍጠር፣ ቤተክርስቲያንን የሚያግዝ ልጅ ማግኘት ትልቅ ጸጋ ነው። ይሄ እግዚአብሔር አምላክ አባታችንን ስለሚወዳቸው ነው። መላከ ሳህልን ልጆቻቸውም ገንዘባችሁ የእግዚአብሔር ነው፣ ገንዘባችን እግዚአብሔር ነው የሰጠን፣ ዛሬ ብናወጣ ደግሞ ነገ መልሰን እናገኘዋለን ብላችሁ ማውጣታችሁ ይሄ በእውነት ደስ የሚያሰኝና በዚህ ዘመን ላይ እንደዚህ አይነት ሰው ስላየና ስላገኘን እንደዚህ አይነት ወንድሞች ስላሉን እንደዚህ አይነት አባት ስላሉን እግዚአብሔር እናመሰግነዋለን። 86 በላይ የአብነት ትምህርት ቤቶችን በየወሩ የገንዘብ ድጋፍ እያደረገ ማሩሳን ያስተምራል። ነገር ግን እንደዚህ ሀሳቡ ያላቸው አቅሙ ያላቸው ልጆቻቸውን ራሳቸውን አስተባብረው ደክመው እንዲህ የሚሰሩ አባቶች ሲገኙ ደግሞ ትልቅ ረፍት ነው የሚሰጠው። ምክንያቱም ስራው እንዲሰራ ስለሚያስፈልግ። በሁለተኛ ደረጃ የማስተላለፈው ስለ አብነት ትምህርት ቤቶች ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብነት ትምህርት ቤቶች በተለይ ደግሞ የዘመናዊ ትምህርት ወደ ሀገር እስከሚገባበት ድረስ የትምህርት ሚኒስቴርነትን ሚና ወክለው ለቤተ ክርስቲያን ብቻ ሳይሆን ለመንግስትም አገልግሎት ጽህፈትን በመጻፍ ብራና ዳምጠው ቀለም በጥብጠው ፊደል ቀርጸው በመጻፍ በማስተማር በኃላፊነት ደረጃ ሁሉ እስከ ማገልገል ድረስ ሰዎች እንዲወጡ አስተዋጽኦ አድርገው ቆይተዋል የኢትዮጵያ ገዳማትና አብነት ትምህርት ቤቶች። ነገር ግን ከጊዜ በኋላ ገዳማቱና የአብነት ትምህርት ቤቶች በመረሳታቸው ምክንያት እየጠፉ እየደከሙ ሂደዋል። ውለታቸው ተረስቷል። ነገር ግን ቅድም በመግቢያ ላይም እንዳመሰገንኩት እንደዚህ ውለታቸውን የሚያስታውሱ ምክንያቱም መከራን የሚያውቀው መከራን የቀመሰ ሰው ነው። እነሱ ስለ አብነት ትምህርት ቤት ጥቅም ገብቷቸዋል። እነ መላከ ሳህል
ትንሽ የአብነት ትምህርቱን ጣሙን ያቆታል። ስለዚህ እነዚህ አብነት ትምህርት ተረስተው ከዛም አልፎ ዛሬ ቅዱስ ቤተክርስቲያናችን ትልቅ ፈተና ውስጥ ገብታለች አይደል? በየቦታው ካህናት እየታረዱ ነው። አብያተ ክርስቲያናት እየተቃጠሉ ነው። አብያተ ክርስቲያናት እየተዘጉ ነው። ስለዚህ ምን እየሆነ ነው ማለት ነው? ይቺ ቅዱስ ቤተክርስቲያንን የሚያገለግሏትና አገልጋዮቿን እየጠፉ ነው። ስለዚህ እነሱ እየጠፉና እየደከሙ ከሄዱ እነሱ ሊተኩ የሚችሉ ተቋማት መገንባት የመጀመሪያ ስራችን ነው ማለት ነው። ካልሆነ ተቋማቱን መስራት ካልቻልና አብነት ትምህርት ቤቶችን ካልገነባን መልሰን ነገ የቅዱስ ቤተክርስቲያን አገልግሎት ማስቀጠል አንችልም። ምክንያቱም ገዳማትና አብነት ትምህርት ቤቶች የቤተክርስቲያን ጌጦች ናቸው። ቤተክርስቲያን ከተሰራ በኋላ ህንፃው ከታነጸ በኋላ በቤተ መቅደሱ ውስጥ ቅዳሴው ካልተቀደሰ፣ በማህሌቱ ላይ ማህሌቱ መቆም ካልቻለ፣ ቅኔውን ማድረስ ካልቻልን፣ ስብከተ ወንጌሉ ካልተሰበከ ህንፃ ቤተክርስቲያኑ ምንድነው የሚሆነው? ባዶ አዳራሽ ነው። ስለዚህ ውበቱ የሚሆኑት ማን ናቸው? የአብነት ትምህርት ቤቶች ናቸው። ለምን? ከአብነት ትምህርት ቤቶች የሚወጡ ሊቃውንተ ቤተክርስቲያን ስለሆኑ ለቤተ መቅደሱ አገልግሎት ውበት የሚሆኑት ማለት ነው። ስለዚህ እነዚህ አብነት ትምህርት ቤቶችን መስራት የነገዋን ቤተክርስቲያን ከአገልጋዮቿ ጋር መስራት ነው። የነገዋን ቤተክርስቲያን ከአገልጋዮቹ ጋር መፍጠር ነው። የአብነት ትምህርት ቤትን የሚሰሩ ሰዎች፣ የአብነት ትምህርት ቤትን የሚደግፉ ሰዎች፣ የአብነት ትምህርት ቤት ጉዳይ የሚያሳስባቸው ሰዎች አርቆ አሳቢዎች ናቸው። ወይም ደግሞ ለአጭር ጊዜ የሚያስቡ አይደሉ፣ ለነገዋ ቤተክርስቲያን የሚጨነቁ ሰዎች ናቸው። እንደ ዛሬው ይህን አብነት ትምህርት ቤት ሰርተው እንዳስረከቡን እንደነ መላከ ሳህል አይነት ሰዎች ለአብነት ትምህርት ቤት መጨነቃቸው ለዛሬ አገልግሎት አይደለም። እነሱማ እኮ እድሜያችን ሂዷል፣ እድሜያችን ገፍቷል፣ ለእኛ ልናልፍ ነው። ነገር ግን ብናልፍም የቤተክርስቲያን አገልግሎት መቀጠል አለበት እያሉ ነው። ስለዚህ እያንዳንዳችን አብነት ትምህርት ቤቶች ስንደግፍ ለረጅም ጊዜ መሆኑን ሁልጊዜ ማስበን ልንደግፍ ይገባናል ማለት ነው። ይህ ከሆነ የቤተክርስቲያናችን አገልግሎት መቀጠል ይችላል። የቤተክርስቲያናችንን ሐዋርያዊ አገልግሎት ሊያስቀጥሉ የሚችሉ በአባቶቻቸው እግር ተተክተው ሊያገለግሉ የሚችሉ አገልጋዮችን ማግኘት እንችላለን ማለት ነው። እንግዲህ የአብነት ትምህርት ቤት ተሰርቷል። የአብነት ትምህርት ቤት ቢሰራም እንኳ ብዙ የሚጎለው ነገር አለ። እንዳያችሁት ተማሪዎቹ የሚያርፉበት ማረፊያ የላቸውም። የሚተኙበት መኝታ ያስፈልጋቸዋል። ስለዚህ እዚህ የመጣ ነው ምእመናን የምንችለውን ያክል ያላችሁት የምንችለውን ያክል በሚያስተባበነ መላከ ሳይል በኩል የምንችለውን ያክል አስተዋጽኦ ብታደርጉ። ምክንያቱም እነሱ እዚህ አድርሰውታል። ከዚህ በኋላ የሚቀረው መስራት ደግሞ የሌላው ሰው ነው የሚሆነው። ከሌላ ቦታ የመጣችሁም ልትሆኑ ትችላላችሁ። ያላችሁት የምንችለው አስተዋጽኦ ብናደርግ። ሁለተኛ ደረጃ እዚሁ አካባቢ ያላችሁት ምእመናን አብነት ትምህርት ቤቱ ተሰራ እንጂ አብነት ትምህርት ቤቱን ለማስቀጠልና ተማሪዎቹ እንዲማሩ ለማድረግ እዚህ ያለነው ምእመናን የበኩላችን አስተዋጽኦ ማድረግ መቻል አለብን። አርሶ አደሮችን አብዛኛው አርሶ አደር ነው። ስለዚህ አርሶ አደሩ ከሚያመርተው ምርቱን ሲሰበስብ አብሮ ለአብነት ተማሪዎች ቀለብ ብሎ ከፍሎ መስጠት መቻል አለበት። ማድረግ መቻል አለባችሁ። ካልሆነ ደቀ መዛሙርት ትሰደታሉ። ቅድመ ምሩ ጋር እያወራን ነበረ። ብዙ ተማሪዎች ነበሩኝ፣ አሁን ግን ምግብ ፍለጋ ወጥተዋል። የሉም ተማሪዎቹ፣ ምግብ ያስፈልጋችኋል። ስለዚህ እያንዳንዳችን ይህን ማድረግ መቻል ይጠበቅብናል። በመጨረሻ ይህን መርሃ ግብር የምትከታተሉ በተለያየ ዓለማት ያላችሁ፣ በሀገር ውስጥም ያላችሁ የአብነት ትምህርት የዚህ ደርሷል። ከዚህ በኋላ የሚያስፈልጉት የውስጥ ብዙ ቁሳቁሶች ስላሉት አስፈላጊውን ድጋፍ በማድረግ ይህን አብነት ትምህርት ቤት የበለጠ ተጠናክሮ ለአካባቢውም እንደ ለቅድስት ቤተክርስቲያንም የሚተርፍ አገልግሎት የሚሰጡ ደቀ መዛሙርት እንድናወጣበት በማህበራችን ማርሳን ስም እንዲሁም በቅድስት ቤተክርስቲያናችን ስምና በደብሩ ስም አደራ ላለው እግዚአብሔር ይስጥልኝ። ይህ ጉባኤ ቤት በዚህ መልኩ መጠናቀቁ በሁሉ ዘንድ ከፍተኛ ደስታን ፈጥሯል። ዛሬ በጣም ተደስቻለሁ። ማለት እስከ ዛሬ ከድሮውም እስከ ዛሬ እኔ ካየሁትም ከተወለዱ ያየሁትን ችግር ስላየሁት ዛሬ ግን ቴክኖሎጂው ረቆ ማንኛውም ነገር ተሻሽሎ እንዲህ ዘመናዊ መልኩ ተሰጥቶ ለአብነት ተማሪ ተለያየ በከባድ ክብር ተሰጥቶት እዚህ ትልቅ ቤት ላይ መቀመጥ ማለት በጣም ለእኛ ትልቅ ከባድ ክብር ነው። ይህንን ተከትለን እኛ ደግሞ ያለውን ነገር የተሰጠንን ኃላፊነት የተሰጠንን ቤት በጽዳትና በተለያየ መልኩ አድርገን እንድንጠብቅ ኃላፊነት ይሰጠናል ማለት ነው። አዎ፣ ይሄ አሁን ለምን እኔ ደስ ያለኝ ምክንያት ምንድን ነው? አብረንም አንድ ላይም ብንተኛም ራሱ አንደኛ አዋራ የለም። አዋራ ስለሌለ እነኚህ የሚያሳክኩ በሽታዎችን ደግሞ ብዙም አያጠቁንም፣ አዋራ ስለሌለ ማለት ነው። እና ደግሞ እዚህ ቀረብ ያለ ቦታ ነው። ወደ ቤተ ክርስቲያንም ለመሄድ ብቻችንን የመፍራት ምናምን ባህሪ አይበለጽግም። እዚህ ስለሚቀርብ እንቅልፍ እንኳን ቢመጣ ቤተ ክርስቲያን ራሱ ቢጥላን ማይኩ ስለሚሰማ ተነስተን እንሄዳለን፣ የሚቀሰቅሰን ብናጣ እንኳን ማለት ነው። እኔ በእውነት በጣም ደስ ነው ያለኝ።
ቅዱስ ገብርኤል ለሜታችን ደስ ይበልሽ ውሏታል። አሁንም እኛም በጣም እኔም ደስ ብለኛል ማለት ነው። ጸጋ የተሞላሽ ነሽ አላት። እኔም የእውነት አሁን ያሁን ባሁን እውነት ሙሉ በሙሉ ጸጋ ሞልተናል ማለት ነው። እኔ ደስ ብለኛል ማለት ነው። እዚህ በእንትን በማለታችን በጣም ደስ ነው ያለኝ። ለወደፊት ደግሞ እንግዲህ ያው ሃይማኖታችን እንዲህ እያለ እየተስፋፋ እንደሚሄድ ተስፋ አደርጋለሁ ማለት ነው። ወይ የተሰማኝ ስሜት በጣም ደስ ነው ያለኝ። ዛሬ ያው አጎታችን መጀመሪያ ሰብስቦ ምርቃቱ አለ አልቋል እንሄዳለን ሲለን በጣም ደስ ያለን። በቃ አልቆ ሰዎቹም ማለት ከዚህ በኋላ አይሄዱም የሚል ግምት ነው ያለን። ተማሪዎቹም አይሄዱም ተጠናክረው እንደውም የተሻለ ነገር አለ ብለው ይመጣሉ የሚል ሀሳብ ስላለን ሁሉም ሆኖ ቤተሰቡ በደስታ ነበረ ያሳለፈው እና መተን ስናየው ደግሞ በጣም ደስ ይላል። ቆንጆ ነው። አሁን ደግሞ የቀሩትን ነገሮች እናስተካክላለን፣ እኛም እናስተካክላለን። የሚረዳን አካል ካለ ያው ይረዳናል፣ እንቀበላለን። ደስ ይላል። በቃ እኔ ከመጠን በላይ ነው። ይህንን በቃላት ሊወስነው የማይችለው ነው። ከባድ ደስታ ነው የሚሰማው ለሁላችንም፣ ለህዝበ ክርስቲያን እንደው ለሚመለከቱ ደስ የሚያሰኝ ነው። በጣም ደስ ይላል። በጣም ዛሬ በጣም ደስ ብሎናል። ምክንያቱም ብዙ ነው የተለፋው የተደከመው፣ ብዙ ወጥተናል ወርደናል። ስንጀምረው እንደምንጨርሰው እናውቃለን፣ ግን ፈተናዎች ነበሩበት እንጂ የጀመርነው እንደምንጨርሰው እግዚአብሔር እንደሚረዳን እርግጠኞች ሆነን የጀመርነው። በመሀል ግን ያው ብዙም ባይሆን የተወሰኑ ትንንሽ መሰናክሎች ነበሩ። እነሱንም አልፈን እዚህ ደርሰናል። ዛሬ በእውነት እኔ ከቤቱ ምርቃት ከትምህርት ቤቱ ምርቃት ምንድን ነው በጣም ያስደሰተኝ መሰረት መጣሉ ትልቅ ደስታ። በቃ ዋናው ነገር ይሄ ነው እና ማነስ መብዛቱ ሳይሆን መሰረት መያዙ ነው። ነገ እያሰፋ ነው ልንሄድ እንችላለን። ይህንን የተሻለም ደረጃ ሊደርስ ይችላል። ዛሬ ግን መሰረቱ ተጥሏል። ይሄ ነው በጣም የሚያስደስተኝ በእውነት። ይህንን ነገር ማየቱ ነው ለእኔ ትልቅ አቺቭ የምለው። ነገ ደግሞ እግዚአብሔር አቅም በፈቀደ እየሰፋ እንደሚሄድ እርግጠኛ ነኝ። አዎ እንግዲህ የአምነት ተማሪዎችም ያው በጣም ደስ ውላቸዋል። ለወደፊትም እንዲማሩ ሞራናቸው ያው በጣም ሞራናቸውም በጣም ትንውለዋል ማለት ነው እና ያው ለወደፊቱ እንዲማሩ እስካሁን ግን ያው በጎጆውም በምናምኑም ተስፋ ቆርጠው ነበሩ በሁሉም ሲቸግራቸው፣ አሁን ግን ተስፋ እያደረጉ ለወደፊቱም ያው እንዲማሩ ተስፋ በጣም ደስ አላቸው ማለት ነው። ችግሩ ዝናብ ይመታቸዋል። መዝጊያ የለውም። ከአውሬ ይሰጉ ነበረ። አጥር የለውም። አሁን አዲስ የተሰራው መዝጊያ ባለው ደረጃውን የጠበቀ ህንፃና አጥር ባለው መሰራቱ በጣም ከፍተኛ ለህዝቡም ሆነ ለነሱ ደስታ እንደሚሰጥ ነው እኔ የምገምተው። ማህበረ ቅዱሳን ለጉባኤው በዘለቄታዊነት ለደቀ መዛሙርቱ ድጋፍ እያደረገ መሆኑ ይበልጥ በቤተሰቡ ከፍተኛ ደስታ እንዲሰማቸው አድርጓቸዋል። በጣም ይጠቅማቸዋል ሳሙና መግዣ ያው ለምነው ነው ተማሪዎች። መምህሩም ደሞዙ በቂ አይደለም። አሁን 4000 ያገኛል ያልኩት እኔ ከእናንተ ጋር ተደምሮ ነው 700 ብር በወር ያገኛል። አለዚያ የቤተ ክርስቲያን አገሬው አንችልም አናስተምርም ብሎ ቤተ ክርስቲያኑ ይዘጋል ማለት ይሄዳ። ስለዚህ በጣም ይጠቅማል እና ተማሪዎቹም ቆሎ ይገዛሉ በወር በአራት ወር ውስጥ 600 ብር ያገኛሉ። ሁለት ብር ነው የሚያገኙት። ይጠቅማቸዋል። ተማሪ እንደምታውቁት ያው ለምን ነው የሚበላው። አሁን እዚህ የቆላ ውስጥ ይወርዳሉ ክብረ በዓል ቅዱሳን አቦ አሉ፣ ባለ ወልድ አለ፣ ማርያም አለ። በአህያ ይጫንላቸዋል ጭነት እህል ይመጣላቸዋል። ጤፍ፣ ዘንጋዳ፣ ማሽላ ይሰጧቸዋል። ያንን ነው ኮቾሮ ደግሞ ወደዚያ እየሄዱ ሰብስበው እሱን ነው የሚበሉት። ሳሙና ግን ገንዘብ አያገኙ መግዣ የላቸውም። ይሄ እናንተ የምትሰጡት እኔ አደራ ምላችሁ እንዳታቋርጡ። እናንተ ይህንን ካላ እንደው ሰልችቷችሁ ይህንን ከተዋችሁት ቤተ ክርስቲያን ትዘጋለች። የዚህ ብቻ ሳይሆን በሌላ ጋም ያሉት የምትረዷቸውና ትልቅ ነገር ነው የምታደርጉት። እናመሰግናለን። ማህበረ ቅዱሳን የሚያደርገው ነገር እኛ በእርግጥ አሁን ህንፃው ሊሰራ ይችላል ትምህርት ቤቱ። ይህንን መስራቱ የአንድ ጊዜ ስራ ነው፣ ቀላል ነው። የተወሰነ ጊዜ ሊወስድ ይችላል። ታግሎ ምንም ተብሎ ይሰራል። እንዲዘልቅ ግን የሚያደርገው ማህበረ ቅዱሳን። ይሄ ማህበረ ቅዱሳን ባይወስድና ደሞዝ ባይከፍል ተበትኖም የመቅረት እድል አለው። ተማሪዎቹም ሊበተኑ ይችላሉ፣
መምራኖቹም ይበተናሉ። ወደ አሁን ወደ ተቋም ደረጃ የሚያደርሰው ያለው ማህበረ ቅዱሳን ነው። እኛ ለዛም ነው እንግዲህ አንዱም ደስ የሚለን እኮ ይሄ ነው። ተጀምሮ ይጠፋል፣ ስራዎች ይጀመራሉ፣ ባለቤት ስለሚያጡ ባለቤት ስለማይኖራቸው፣ ያው ባለቤት የሌለው ስራ ስራ አይደለም፣ ይበተናል፣ ይጠፋል። እና ማህበረ ቅዱሳን ግን ባለቤት እንዲኖረው ስላረገልን ይህንንም ስራ ስለሚሰራ ቀላል ስራ አይደለም። እኔ እንደው ከደሞዙም ከምኑም በላይ አሁን ባለቤትም እያገኘ ነው ያለው። ሰዎች እናልፋለን፣ በተለያየ መልኩ ያልፋል። ተቋሞቹ ግን ባለቤት ያስፈልጋቸዋል። እና ይህንን ስራ የሚሰራው ማህበረ ቅዱሳን ስለሆነ በጣም ነው የምናመሰግነው። እነዚህ ቤተሰቦች ይህንን መልካም ነገር በህይወት ዘመናቸው በማድረጋቸው በስጋም በነፍስም ከፍተኛ ጥቅም እንደሚያገኙበት እሙን ነው። በምርቃቱ ወቅት ተሳታፊ የነበሩ ህዝበ ክርስቲያን መልአከ ሳህል ወንደሰን ቤተሰቦች አርያ በመከተል እግዚአብሔር አምላክ በሰጣቸው ጸጋ መሰረት ነዋያቸውን እውቀታቸውንና ጉልበታቸውን ለቅድስት ቤተ ክርስቲያን እንዲያደርጉ ጥሪያቸውንም አስተላልፈዋል። አዎ፣ በመሰረቱ ገንዘብ ኃላፊ ጠፊ ነው። ሲመጣ ያስደስታል፣ አውጥቶ ለመስጠት ግን ያሳሳል። ገንዘብ ስለሆነ እስከሆነ ድረስ ስለዛ ደግሞ ለተለያዩ ወንድሞቼና አባቶቼ እናቶቼ የምመኝላቸው ምንድን ነው? በተለያየ ቦታ የአብነት ትምህርት ቤት አለ፣ ቤተክርስቲያኖች አሉ፣ ብዙ የደዩ ቤተክርስቲያኖች አሉ፣ ብዙ የተቸገሩ አብነት ተማሪዎች አሉ። እነኛን በተለያየ መልኩ እንዲደግፉና ያለውን ተሰጥቷ እነኛ ደግሞ ተከፍተው ወደ ተለያየ ዓላማ ውስጥ እንዳይጣሱ ያንን የሌላውን አርያ ተከትለው ያንን ተግባራዊ እንዲያደርጉ እመኝላቸዋለሁ። ማንኛውም ሀገርን ያለ ህዝበ ክርስቲያን ይሄ በመጥፋት ላይ ያለውን የአብነት ትምህርት ቤት መርዳትና መደገፍ ማቋቋም ይገባዋል። የዓለምን ከንቱ ነገር ከምንገነባበት ወይም በብልጭታ ቦታ ከምናጠፋው ገንዘቡን እቁም ነገር ላይ ሰማያዊ ቤት ብንሰራበት በጣም የተሻለ ለሁሉ ህዝበ ክርስቲያን፣ በውጭም ያሉት በሀገር ውስጥም ያለ ህዝበ ክርስቲያን ይህን ድጋፍ አድርጎ የኢትዮጵያን ሃይማኖት ጥንት ተወዳዳሪ የላትን ሃይማኖት መደገፍ ይገባል ብዬ መልእክት አስተላልፋለሁ። እኔ የምለው መጀመሪያ ሌሎችን እዩ ነው። ሌሎችን ከኛ በታች የነበሩ ተነስተው አሁን ምን ላይ ደረጃ እንደደረሱ እነሱን ተመልክታችሁ ለምንድን ነው የማይቆጫችሁ? ለምንድን ነው ቤተክርስቲያን ስትዘጋ በአካባቢያችሁ ያለ ቤተክርስቲያን ዛሬ ተዘጋ ተብሎ ስትባሉ ምን ይሰማችኋል? ምንም ቆንጆ ቆንጆ ቤት ውስጥ ጥሩ ጥሩ ነገር እየተመገባችሁ ለምን አይቆጫችሁም? ለምን ሌላውን አታዩትም ብዬ ነው የምላቸው። ሌላው ደግሞ ወጣቶችም ቢሆኑ በየትኛውም አካባቢ ያሉ ቤተክርስቲያን የሚዘጋ ሲዘጋ የሚያዩ መደራጀት እንደ ማንኛውም ሰው እነሱ ጉልበት እንዳላቸው ግዴታ ገንዘብ ሞልቶ በትረፍ የለበት አቅም ካለ አስተሳሰቡ ካለ ይሄ ቤተክርስቲያን ማወቅ እውቀትን መመርመር ቤተክርስቲያን ምንድናት ብሎ ማወቅ ያንን ካወቁ መቼም ቢሆን ያደርጉታል ብዬ ነው እኔ። አንዳንድ ጊዜ ባለሀብቶች ለምን አይሰጡም ሲባል የአስተሳሰብ ችግር አለባቸው ብዬ ነው የማስበው። ምክንያቱም ወይ ያላወቁት ወይ ሳይማሩት ድንገት በሆነ ቦታ ሄደው የሆነ ነገር ያገኙ ሀብት ናቸው እንጂ ተምረው ቤተክርስቲያን እውነት አውቀዋት ቢሆን ኖሮ ዛሬ ላይ እንደዚህ ስትሆን ዝም የሚሉ አይመስለኝም። እና አሁንም ጊዜው ገና ነው። ተነሱ፣ ተንቀሳቀሱ፣ ስሩ። የትኛውም ሰው ሞልቶ ተርፎት አይደለም ያለው እና ባካችሁ ተደራጁ፣ ተሳሰቡ። ቤተክርስቲያናችን በእኛ ጊዜ አትፍረስ። ለምን እኛ አያቶቻችን ሲነገሩንን አፋችንን ሞልተን ስንመልስላቸው እነሱ ለልጆቻችን እኛ ምን እንስጣቸው? በእኛ ጊዜ እንደዚህ ስትፈርስ ለምን ልጆቻችን ምን ይበሉ? ያንን ማሰብ መቻል አለባችሁ። እና ባካችሁ አዋቂዎችም፣ ወጣቶችም፣ ባለሀብቶችም ማንኛቸው ጉልበት ያላችሁም በጉልበታችሁ ቤተ ክርስቲያን ስትፈርስ ሁል ዝም ብላችሁ አትመልከቱ፣ አትጸጸቱ። በጉልበታችሁ ባላችሁ አቅም ስሩ ነው የምላችሁ። እንግዲህ እኔ አሁን ይህንን እኔ በጉልበት ባለችኝ ማእሜ ነው የሰራ ነው ልጄ ነው ግን የሰራው አንዱ አለም ወንዶሰን ይህንን ገንዘብ አውጥቶ እንድሰራ ልጄ፣ እኛ ይህንን አለም ጥለ ነው እንሄዳለን ነገ የአባት ደብር የአባታችን የአያት የቅድመ አያታችን ታቦት ይሄ ታላቅ ታቦት ነገ ይዘጋል። ይህንን ከሰራ ነው ግን የሰሞነኛ ማፍለቂያ የሆነ ሌላው ቢቀር ቅዳሴ እንኳን ይቀደስበታል። እና እሱን በማሳሰብ ነው ይህንን አብነት ትምህርት ቤት። ሌላው እንደኛ የትኛውም ሀገር ህዝበ ክርስቲያን የሆነ ማህበረ ቅዱሳንን መጠየቅ የለበትም፣ መጠበቅ የለበትም። ምክንያቱም ማህበረ ቅዱሳን በባህር በየብስ እየተሽከረከሩ እየሄዱ
ከሞት ጋራ እየተዋጉ ግማሾቹ እየሞቱ ግማሾቹ እየተረፉ ህዝበ ክርስቲያንን እያጠናከሩ የክርስቲያናን ሃይማኖት ችግር እንዳያገኘው ችግርም ቢመጣበት ዓለም በገር ወደ ኋላ ባለ ማለት በየቦታው ላይ እንደዚህ አይነት እንደኛ ያሉ በጎ አድራጊዎችን እያበረታቱ ነው ያሉት። ስለዚህ ማንኛውም ነገ ይሄ ዓለም አላፊ ነው እማታልፈውን ዓለም ለመውረስ በተሰጠን ቃል ኪዳን መሰረት የእግዚአብሔርን መንግስት ለመውረስ ህንጻ ከምንሰራ ቤት ከምናከራይ ሌላ ገንዘብ ከመደራረብ ወደ ካርቶን አድርገን ገንዘብ አለን ከምንል የእግዚአብሔርን መንግስት እንደዚህ አይነት ህንጻ ቤተክርስቲያን እየሰሩ ያብነት ትምህርት ቤት እየሰሩ ቤተክርስቲያኖች እንዲገለገሉ ስጋዬን የበላ ደሜን የጠጣ የዘላለም ህይወት ከኔ ጋር አብሮ ይኖራል ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። በዚህ መሰረት ህዝበ ክርስቲያን ሁሉ ቤተ መቅደስ ካህናት ከሌለ ሰሞነኛ ከሌለ ዲያቆን ከሌለ የሚቀድስ ከሌለ የጌታ ስጋ ደም ስለማይገኝ ይህንን ለማግኘት በየትኛውም ቦታ ያሉ በኢትዮጵያ ውስጥ ያሉ ህዝበ ክርስቲያኖች እንደዚህ ሌላውን ጠብቀን እንደዚህ ነው ከሚሉ ገንዘባቸውን ለበጎ ነገር ለእንደዚህ ለእንደኛ እንደሰራ ነው ነገር ሰርተው የእግዚአብሔርን መንግስት እንዲወርሱ ማሳሰቢያ ሰጣል። ለት እንግዲህ እግዚአብሔር ሀብትን ይሰጣል። የሰጠንን ሀብት ደግሞ የምንጠየቅበት ጊዜ አለ። ምን ሰራችሁ አይቀርም እና ያ በሚሆን ሰዓት አትሊስት አንድ ነገር ሰራው ማለት ትልቅ ነገር ነው። ከዚህ ደግሞ የአብነት ትምህርት ቤት መስራት ከትልቆች ሁሉ ትልቅ ሆኖ የሚገኝ ነው እና ሌላው ደግሞ አሁን በተጨባጭ ያለንበት ሁኔታ ቤተ ክርስቲያናችንን የሚያጠፉበት ብዙ ችግር የሚደረግበት ማንም የሚያውቀው ችግር ላይ ነው ያለ ነው እና በዚህ ሰዓት ጠንክረን ተባብረን ቤተ ክርስቲያኗን ማስቀጠል ለነገ የሚባል ስራ አይደለም። በአብነት ትምህርት ቤት ይሁን በተለያየ ዋናው ይሄ ቢሆንም ሰው አቅሙ በፈቀደለት ሁሉ መረባረብና አሁን ቤተ ክርስቲያኗን ማገዝ ያለብን ወቅት ላይ ነው። በእውነት በእውነት ነው ይህን የምናገረው፣ ከልቤ ነው። በጣም ብዙ የሚያሳዝኑ ነገሮች አሉ። አሁን እዚህ ላይ መዘርዘሩ አስፈላጊ አይደለም። ማገዝ ካለብን ዛሬ ጊዜ የለም፣ በጣም ያለቀ ጊዜ ላይ ያለ ነው። ተጋግዘን ተባብረን ቤተ ክርስቲያናችንን እንደገና እናቁም ነው የምለው። ይህ ጉባኤ ቤት በዚህ ደረጃ የደረሰ ቢሆንም ሙሉ በሙሉ የተጠናቀቀ ባለመሆኑ ሁሉም ህዝበ ክርስቲያን የበኩላቸው እንዲወጡ መልእክት አስተላልፈዋል። እንግዲህ አልጋ ግዴታ ነው፣ ያው እንግዲህ ያስፈልጋል። እነሱ ደግሞ እንዳልኳቸው ቅድም ያው እንዳይገዙ ደግሞ ምንም ነገር የላቸውም፣ ለዕለት ምግብ የላቸውም። እንግዲህ አንዳንድ አባቶች ያው እንግዲህ ወደ ቤተ ክርስቲያን እንትን ያሉ ያው እንትን ቢሉ ተስፋ አደርጋለሁ ክርስቲያን የሆኑ ማለት ነው እንግዲህ እና ያው ስለ አልጋውም ስለ ልብሱም ብዙ ነገር አለ ማለት ነው። ስለ ምግብም ሆነ በዝ ምክንያት ማለት ነው። በሀገር ውስጥ ይህንን ፕሮግራም የምታዩ በሙሉ በሀገር ውስጥም በውጭም ያላችሁ ህጻናትም አዋቂም በሁሉም ነገር ምክርም ቢሆን ትልቅ ነገር ነው እና ለቤተ ክርስቲያናችን በጉልበት መታችሁ መርዳት የምትችሉ ካላችሁ በጉልበት እየረዳችሁ በየትኛውም ቦታ በአካባቢያችሁ ያለውን ቤተ ክርስቲያን እንድትረዱ ለምናችኋለሁ። በውጭ ሀገር ያላችሁ በተለያየ ቦታ ገንዘባችሁን የምታጠፉ ማህተብ አስራችሁ አላችሁ፣ ስለ እምነታችሁ እወቁ። ያላችሁን ገንዘብ እዛ ላይ ከምታገኙት ደስታ ይልቅ እዚህ ቦታ የምታገኙት ደስታ ይበልጣል እና ይሄ ዘላለማዊ ነው፣ ያ ጊዜያዊ ነው፣ ድንገት ጠፊ ነው። ስለዚህ ያንን ትታችሁ ወደዚህ መታችሁ ለቤተ ክርስቲያናችሁ የሚያስፈልገውን መስዋዕት ጾም አድራችሁ ሊሆን ይችላል፣ ያንን ነገር አድርጋችሁ ለቤተ ክርስቲያን ክፈሉ። ምንም አትሆኑ፣ በጣም ደስተኛ ነው የምትሆኑት ከዛ የበለጠ እና ሁሌም ሁሌም በስጋም በነፍስም ደስተኛ ሆናችሁ ትኖራላችሁ። እባካችሁ እርዱ ቤተ ክርስቲያንን፣ በውጭ ሀገርም በሀገር ውስጥም ያላችሁ ባለማህተቦች በሙሉ እላለሁ። ያምሰል እንግዲህ አሁን በዘመናዊ ትምህርት ቤት አልጋ ተሰርቶለት ስፖንጅ ፕራስ ተደርጎለት ተማሪ ይማራል። እዚህ ግን አሁን እንደ ቤቱ ተሰራ እንጂ መሬቱ ወለሉ ሲሚንቶ ነው፣ ይቀዘቅዛል። ስጋጃ የለውም፣ መኝታ የላቸውም። እነሱም ኮራ ብለው ልክ እንደ ለትምህርቱ ስሜት እንዲሰጡበት ትኩረት እንዲሰጡበት መብታቸው ሲሟላ
ደስ ብሏቸው ስለሚማሩ ውጤት ስለሚያመጡ በጣም ሁሉም ሰው ተራርቶ የጎደለን ቢያሟላ መልካም ነው ብዬ ሀሳቤን አቀርባለሁ። ያው እንግዲህ ምንድነው እኔ አሁን ያለንበት ወቅት ቀደም እንደገለጽኩ ከባድ ወቅት ነውና ሁሉም ያቅሙን ያክል በእውነት እንደው ባለሀብትም ብቻ ሳይሆን ሀብትም የሌለውም ሰው ቢሆን አቅሙ የሚፈቅድለትን ትንሽ ነገር ማድረጉ ትልቅ ነገር ነው። አሁን ከቤተ ክርስቲያናችን አኳያ ትልቅ ነገር ነው። ከሌላ አካል አሁን የምንጠብቀው አይደለም፣ ወይ ከቤተ ክህነቱ የምንጠብቅ አይደለም። ከማህበረ ቅዱሳንም ይሁን ከሌሎችም ቢሆን የምንጠብቅበት ሳይሆን ራሳችን ገብተን የምንሰራበት ሰዓት ይመስለኛል። የምንችለውን ነገር መስራት የሚጠበቅብን ሰዓት ነው እና ይህንን ማድረግ ከእያንዳንዱ ክርስቲያን ኦርቶዶክሳዊ የሚጠበቅ ነው በእውነት እና ይህንን ማሳካት የሁሉም ሰው ሃይማኖቱን የሚወድ አገሩን የሚወድ ሰው በዚህ በጎ ስራ ላይ መሳተፍ አለበት ብዬ ነው የማምነው። አለበለዚያ ነገ ይህን ጊዜ ላናገኘውም እንችላለን። የአሁኑን ሰዓት በዚሁ ከቀጠለ ነገ ላናገኘው እንችላለን። ይህንንም እድል ወደማናገኝበት ደረጃ ከመድረሳችን በፊት ዛሬ ላይ ያለችን ጊዜ ይቺ ናት። በዚህ ጊዜ ተጠቅመን ለራሳችንም ቢሆን ለታሪካችን አንድ ነገር እንስራ ነው እኔ መልእክቴ። ማህበረ ቅዱሳን በዚሁ ጉባኤ ቤት ለሚገኙ ለሃያ ደቀ መዛሙርትና ለአንድ መምህር ወርሃዊ ድጋፍ የሚያደርገው በአሜሪካ ሀገር ቨርጂኒያ ከተማ የሚገኙ የቅድስት ቤተ ክርስቲያን ልጆች ሲሆኑ በዚያ ለሚገኙ ህዝበ ክርስቲያን ድጋፍ የሚደረግላቸው አካላት ምስጋናቸውን አቅርበዋል። አዎ እኔ ምስጋና ነው የምቀጥለው በአሜሪካና ያው በቨርጂኒያ ሀገር ያሉትን እግዚአብሔር አምላክ መቼም ያው ፀሐይ ያወጣላቸው በሄዱበት ምንም ፈተና አይቅጠማቸው ከፈተና ወደ በጎ የመልሳቸው ፈጣሪ አምላክ። አሜሪካን ሀገር ቨርጂኒያ ከተማ ለሚገኙት የእግዚአብሔር ልጆች በጣም በታላቅ ምስጋና ለመመስገን እወዳለሁ። ደግሞም ይህንን አስመልክቶ ይህንን ለማህበረ ቅዱሳን ለአብነት ተማሪዎች የሚያደርጉትን አድራጎት በጣም በታላቅ ምስጋና አመሰግናለሁ። እግዚአብሔር የልቦናቸውን ያሰባቸውን ያብቃቸው ያደርሳቸው። አሜሪካን ክፍለ ሀገር በቨርጂኒያ ክፍለ ከተማ ነው ሀገር በአሜሪካን የምትገኙ ምእመናኖች የኢትዮጵያውያን የሆናችሁ የተማራችሁም ምእመናንም የሆናችሁ በእውነቱ ይህንን ሀገር ኢትዮጵያ የክርስቲያን ደሴት ሁለተኛዋ ሀገር ቅድስት ኢትዮጵያ ሀገር ቅድስት ኢትዮጵያ ናት። ከኢየሩሳሌም ቀጥላ የሃይማኖት ሀገር ሁልጊዜ እጁን ዘርግቶ ምእመናን በእግዚአብሔር ፊት ቤተ ክርስቲያን ላይ ተደፍቶ የሚጸልይ ይህንን እንደዚህን ያሉት እንዳይዘጋ ቤተ ክርስቲያኖችን የምትደግፉ ጠንክራችሁ ይህንን እንድትረዱ እናሳስባለን። የዚህ ውጤት ምን እንደሆነ ይኸው ታውታላችሁ በሚለቁት ማስረጃና እኛ በምንናገረው በሌላም በብዙ ቦታ እየተዘዋወሩ ባህር እንደ ጀልባ እንደ ታንኳ በባህር ላይ እየሄዱ ጣና ቂርቆስ የሚባለውን አይተነዋል። በዚያ ቦታ ላይ እየሄዱ ሁሉ ነፍሳቸውን ሸጠው እነኚህ ሰዎች ለእግዚአብሔር መንግስትን ለማግኘት ህዝቡም ወደ እግዚአብሔር መንግስት እንዲገባ ይህንን ሁሉ ገቢረ ታምር ይፈጽማሉና እናንተ ደግሞ እቺ ነገ ጥለናት ለምንሄድ ዓለም ለማትረባ አሁን ልሳናችን ለሚደርግ ገንዘብ እንዳያሳሳቸው የእግዚአብሔርን መንግስት ግዙበት። አዎ እና ለምታደርጉት እናመሰግናለን። ይሄ ከእናንተ ጋር መጥቶ ነው የሚከፈል መሆኑን ተረድተናል፣ ላውቀናል። በዚያው እንድትቀጥሉና እንድታራዝሙልን በእግዚአብሔር ስም እንጠይቃቸዋለን። ማህበረ ቅዱሳን በየጉባኤ ቤቶቹ ለሚገኙ መምህራንና ደቀ መዛሙርት እያደረገ ያለው ድጋፍ ከፍተኛ በመሆኑ ማህበሩን አመስግነዋል። ለማህበረ ቅዱሳን ምስጋና ለማቅረብ እወዳለሁኝ። ምክንያቱም ሰው አንድ ነገር እንኳን ለመስራት ምን ያህል እንደሚከብድ ያው የሚሰራ ሰው ያውቀዋል። እና ከዚህ ከጠረፍ እስከ ጠረፍ እየዞራችሁ ለምታደርጉት ነገር ቤተ ክርስቲያኗንም ለመታደግ የሚደረገውን ጥረት እጅግ በጣም ነው የሚያስደስተውና የሚያኮራ ጉዳይ ነው። በርቱ፣ ቀጥሉ ነው የምንለው እና ይህን ነው ማስተላለፍ እንፈልገው። እንግዲህ ማህበረ ቅዱሳን ቅድምም ምንድን ነው ልጆቹ ሲያቀሩ ነበሩ
ምንድነው ያለው? ያው በአፍአኔ አንቱም ወውሳቴኔ አንቱም በገዳምኔ አንቱም በርሃና ለቤተ ክርስቲያን ማህበረ ቅዱሳን እያሉ ሲመሰክሩ ነበሩ ማለት ነው። በወረው ላይ ደግሞ እንግዲህ ማህበረ ቅዱሳን በውጭም በውስጥም በገዳምም የቤተ ክርስቲያን ብርሃን እናንተ ናችሁ ማለት ነው። እውነት ነው። አሁን እንግዲህ እኔ በትምህርት የትም ያው ቆይቻለሁ። እንደዚህ እንትኑ እየተረዳሁን እዚህ የደረስኩ ማለት ነው። እንግዲህ ማህበረ ቅዱሳን በየገዳማቱ በየአብያተ ክርስቲያናቱ እየዘሩ እየሄዱ እየጠየቁ አይዛችሁ ተማሩ፣ አይዛችሁ በርቱ እያሉ ይገኛሉ ማለት ነው። እና ስለዚህ እንግዲህ ቅድም ያሉት ያው የቤተ ክርስቲያን ብርሃን ናቸው፣ ብርሃን እናንተ ናቸው ማለት ነው። በመጨረሻም ይህ ጉባኤ ቤት ከዚህ እንዲደርስ ላደረጉ መልአከ ሳል ገብረ ማርያምና ለልጃቸው አንዱዓለም ወንደሰን ደቀ መዛሙርቱና መምህሩ ምስጋናቸውን አቅርበዋል። በእኔ አንደበትና በእኔ ልቦና በእኔ አፍ በእኔ ምላስ ሊገለጽና እኔ ልገልጸው አልችልም ማለት የእነሱን በጎ አድርጎት ይህን የመሰለ አድርጎት ብዙ ዓመታት ሆኗቸዋል። ለዚህ ለቤተ ክርስቲያን ዋነኛ ክንፍ ነበልባሉ እነሱ ናቸው። ስለዛ ልጆቻቸው ደግሞ የእነሱን የአባታቸውን አርያ ተከትለው ለእነሱ ተተኪ እንዲሆኑ እመኝላቸዋለሁ። ደግሞም እኔ በታላቅ ምስጋና በእኔ አንደበት ሳይሆን በቅዱስ ሚካኤል አንደበት ስማቸው በእግዚአብሔር ዘንድ በእግዚአብሔር መዝገብ በወርቅ መዝገብ ላይ እንዲጻፍላቸው እመኝላቸዋለሁ። ነው መልአከ ሳህል ያው በጣም ጥሩ ስራ ነው የሰሩት፣ የሚያስደስት ስራ ነው። ለወደፊትም ያው የላኛውን ውበታቸውን ይግለጽላቸው ነው ምለው እኔ እንደ ራሴ። እናም ደግሞ ያው በቃ እግዚአብሔር ልጃቸውንም ባርኮ ደግሞ የእሳቸውን አርያ እንዲከተል ያድርግልን። አሁን እንግዲህ በዋለ ታሪውን ከርሰሞም ነውና አሁን እነዚህ እውነት ስለ እግዚአብሔር ቅድም ሲናገሩ ነበሩ ራሳቸው ማለት ነው። እንግዲህ በበሽታ ምክንያት ነው ከዚህ ለቀው ወደ አዲስ አበባ ሄደው የሁሉ ላይ ጸጋ ያገኙት ማለት ነው። ግን የራሱ ስለወደዳቸው ነው ስለወደዳቸው ግን አሁን የእሱ አገልጋይ ሆነው እስካሁን አሉ። ለወደፊት ነው እንግዲህ ለቤተሰባቸውም ለእሳቸውም እንደ ማቱሳላ እድሜያቸው ያርዝምልና። ወደ ቤተሰቦቻችን እንግዲህ ከመርሃ ግብሩ እንደተከታተል ነው እንግዲህ በአንድ ግለሰብ እንደዚህ በቤተሰብ አማካኝነት እንግዲህ ይህንን የመሰለ የአብነት ትምህርት ቤት ከ800,000 ብር በላይ እንግዲህ ወጪ አድርገው ይህንን የአብነት ትምህርት ቤት እንግዲህ ገንብተዋል። ስለዚህ ሁላችንም በአብነት ትምህርት ቤቶች እንደዚሁም ደግሞ በገዳማት ላይ የሚደረጉትን እያንዳንዱን እንግዲህ አስተዋጽኦ የተሻለ ነገር ብናደርግ ለቅድስት ቤተ ክርስቲያን እንደዚሁም ደግሞ ለሀገር በነገራችን ላይ በተለያዩ ሁኔታዎች እንግዲህ እንደምንመለከተው በሀገራችን በኢትዮጵያ እንደዚሁም ደግሞ በተለያዩ ቦታዎች ላይ ቀድሞ ሰው እየተሰሩ ስላልሆነ ስለዚህ ሰው ባለመሰራታቸው ምን አይነት ሁኔታዎች እንግዲህ እየገጠሙ እንደሆነ በአንድም ሆነ በሌላ በግልጽ እያየናቸው ያለው ሁኔታዎች ናቸው። ነገር ግን ሰው የሚሰራባቸውን ቦታዎች እንደ አብነት ትምህርት ቤቶች ያሉት ሁኔታዎች ሁላችንም እግዚአብሔር አምላክ በሰጠን ጸጋ መሰረት የተሻለንን ብናደርግ በርካታ ጉዳዮችን መቀየር እንችላለን። ውድ የገጸ ገዳማት በአብነት መርሃ ግብር ተከታታዮቻችን እንግዲህ በዛሬው መርሃ ግብር እስካሁን ድረስ የተመለከታችሁትን ይመስላል ወደ እናንተ ያደረስ ነው። በመርሃ ግብራችን ላይ ያላችሁን አስተያየት እንደዚሁም ደግሞ ጥቆማ እንደዚሁም ደግሞ በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት የሚተገበሩ በርካታ ስራዎች አሉ። እነዚህን ስራዎች ደግሞ ከግብ ለማድረስ በእውነት የእናንተን ድጋፍ በግልጽ ይሻል። በገዳማትና አብነት ትምህርት ቤቶች ላይ የሚደረጉትን አስተዋጽኦ ለምናደርጋቸው እንቅስቃሴዎች ሁላችንም የበኩላችንን አስተዋጽኦ እንድናደርግ ከስር በምንመለከተው አድራሻ አድርሱን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ዘበስዓተ ቅዱሳን ይሴባህ ለዘበስዓተ ቅዱሳን ይሴባህ